ሰላም ሰላም የተከበራችሁ የሚዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ነው አለን እግዚአብሔር ይመስገን። በፍቅር መዝለቅ ትፈልጋላችሁ ወይስ ማቆም ትፈልጋላችሁ? በዚህ ጉዳይ ላይ አንድ ሐሳብ ወደ እናንተ ማድረስ ፈልጋለሁ። ስለዚህ ማንንም ሰው ቢሆን በተለይ የህቶቻችን ወደ ፍቅር ውስጥ ቶሎ መግባት አትፈልጉ? ቶሎ ሪሌሽን መፈለግ አትፈልጉ? ረጋ ብላችሁ ነው ነገሩን ማየት የምትፈልጉት? ነገር ግን ከገባችሁ በኋላ በተአምር መለያየት ማትፈልጉበት ጊዜ አለ። ወንዶችም ደግሞ ሪሌሽን ውስጥ መግባት ማትፈልጉ አላችሁ። ነገር ግን ምናልባት በተቃራኒው የመጣው ሰው አፍቅሯችሁ እንበልና ጀመራችሁ፣ ወደዳችሁ ያን ሰው። ነገር ግን መጀመሪያ ላይ የነበረው ስሜታችሁ የነበራችሁ ፍቅር እስከ መጨረሻው ማለት ፍቅር እስከ መቃብር እስከሚባለው ነገር መስለቅ ትፈልጋላችሁ? አንዳንድ ጥሩ ምክሮችን ልንገራችሁ። እንግዲህ በተለይ በእኛ ሀገር የተለመደው እህቶቻችን በጣም አንድ ኮምፕሌን የሚያደርጉበት ነገር ምንድነው? ወንዶች መጀመሪያ ላይ የገቡልን ቃል ሲያሳዩን የነበረው ፍቅር ሲያደርጉት የነበረውን እንክብካቤ ካገኙ በኋላ ወይም ደግሞ ከተጋባን በኋላ ይቀንሳል። እኔ በዚህ ቶታሊ አምናለሁ፣ በጣም ይቀንሳል። መቀነሱን ግን እንደ ወንድ ልጅ ጥፋት ብቻ ሳይሆን ማየት ያለብን ናቹራል ተፈጥሯዊ ነው። በፊት በፓሽን ውስጥ በነበርንበት በፍቅር ውስጥ በነበርንበት የምናደርጋቸው ነገሮች በኋላ ላይ ካገባን በኋላ ከቆየን በኋላ አናደርጋቸው። ነገር ግን እንድንዘልቅ ምን እናድርግ? የመጀመሪያው ለመዝለቅ በፍቅር ለብዙ ጊዜ ለመቆየት መልካም አጋጣሚዎችን መጠቀም። ለምሳሌ ልደቷን አክብርላት። በነገራችን ላይ ልደት ስንል ያንተም ልደት ይከበራል። ያንተን ሁለቴ ማድረግ እንችላለን። ያንተ ልደት የእሷም ልደት ነው፣ የራስህም ልደት ነው። አንተ የተወለድክበት ቀን ማክበር ይቻላል። እሷ ደግሞ ከአንተ እንደ መጽሐፍ ቅዱስ አስተሳሰብ ከግራ ጎን ስለተፈጠረች አንተ በተወለድክበት ቀን የእሷም ልደት ነው። የእሷንም ልደት በጣም ማክበር አስፈላጊ ነው በስጦታ። ከዚህ በተጨማሪ ብዙ ነገሮች አሉ እኛ በሀገራችን የምናከብራቸው። ለምሳሌ ከማህበር ጋር የተያያዘ፣ ከሰርግ ጋር የተያያዘ፣ ከበዓላት ጋር በተያያዘ እነዚህ መልካም የህይወት አጋጣሚዎችን በደንብ ማክበር ፍቅራችንን ያዘልቋል። ሌላው ለቅሶ ራሱ ትልቅ ነገር ነው። በነገራችን ላይ ለቅሶ ብትሄዱ የሰው ልጅ ስለ ሰው ልጅ ትርጉም ይገባቸዋል፣ ሰው ልጅ ሟች መሆኑ። ስለዚህ እስክንሞት ድረስ ደግሞ መተጋገዝ መፈቃቀር ትልቅ ነገር እንደሆነ፣ የእኛ ህይወት ልክ እንደ ብርሃን ታይቶ እንደሚጠፋ ብርሃን ነው። ስለዚህ ወደ ዘላለማዊ ረፍታችን እስክንሄድ ድረስ መዋደድ ይጠቅማል። ስለዚህ ይህን ፍቅር ያዘልቃል። በሁለተኛ ደረጃ ደግሞ ትልቁ ነገር የፍቅርን ኬሚስትሪ ማወቅ ነው፣ ወይም ደግሞ የፍቅርን ሂሳብን በደንብ አድርጎ መረዳት ነው። ለምሳሌ አንድ ነገር ላሳያችሁ። አንተ በጣም በሆነ ነገር አበሳጫት። ካበሳጫት በኋላ ዝም ብለህ ወደ ቤት በቃ የራሷ ጉዳይ ምናምን ብለህ መግባት አይደለም። ነገር ግን ሊያስደስታት የሚችል አንድ ባበሳጫት ቁጥር ሌላ አምስት ጥሩ ነገሮችን ብታደርግ ፍቅርን ያዘልቀዋል። እንደውም አንዳንድ ወንድሞች ምንድን ነው የሚያደርጉት? በሆነ ጉዳይ ከወንዱ ከጓደኞቻቸው ጋር የሚዝናኑ ከሆነ ካመሹ ወደ ቤት ሲገቡ እሷ የምትወደውን ነገር ገዝተውላት ይሄዳል። እና ያን ነገር ኩርፊያውን በሳቅ በጨዋታ በመቀለድ እና የተለያዩ ነገሮች በማድረግ ያስረሳሉ። እና ይሄ ፍቅርን ያዘልቃል። ሌላ እሱ ፍቅርን የሚያዘልቀው ነገር ከፍ ያለ ህይወት መጠበቅ ነው። ዛሬ ችግር ውስጥ ብትሆኝ ወይም ችግር ውስጥ ብትሆን ነገ የተሻለ ህይወት እንደሚኖራችሁ፣ ከፍ ያለ ህይወት እንደሚኖራችሁ ማሁን ማወቅና እሱን ደጋግሞ መነጋገር በጣም አስፈላጊ ነው። የዛሬው ህይወት እንደሚያልፍ ዛሬ ጥሩ ነገር ውስጥ ካላችሁ ደግሞ ነገ ደግሞ ክፉ ነገርም ሊመጣ እንደሚችል መገመት እርግጥ አስፈላጊ ነገር ነው። ነገር ግን ከፍ ያለ ህይወት ስትበሳጭ ነገ ጥሩ ቀን ይሆናል እያልክ ማግባባት መቻል አለብን። እና እነዚህ ነገሮች ፍቅርን ያዘልቃሉ። ከዚህ በተጨማሪ ደግሞ ከቤተሰቦችና ከጓደኞች ጋር ያለውን ግንኙነት ማሻሻል በጣም አስፈላጊ ነው ፍቅርን ለማዝለቅ። አንዳንዴ እኮ ብትጣሉ እንኳን አጠገባችሁ ያሉት ቤተሰቦቻችሁን ፍራቻ እንዴት ይጣላሉ ወይም ደግሞ እንደምትዋደዱ ያውቃሉ። ስለ እናንተ በጎ ነገር መልካም ነገር ነው ያላቸው ጓደኞቻችሁና ቤተሰቦቻችሁ።
እነሱን በማክበር እንኳን ለመለያየት አደርሱም ፍቅራችሁ ይዘልቃል እነሱም ደግሞ የእናንተ ፍቅርና መልካምነት አይተው ለእናንተ ብዙ ነገሮች መልካም ነገሮችን ያደርጋሉ ስለዚህ ጥሩ ነገር እንደሚያመጣው መጥፎ ነገር መጥፎ ነገር ያመጣል የእናንተ መጣላት አለመፋቀር መጥፎ ነገሮችን እንደሚስብ የእናንተ መዋደድ ደግሞ ሌላ መውደድና ፍቅር ይስባል አምስተኛ ላይ እህቴ አንድ ነገር ልንገርሽ ወንድ እንዲያስደስትሽ ሙሉ በሙሉ 100% ኤክስፔክት ማድረግ የለብሽ ወንዶችም ደግሞ ወንድሞቻችን ሴቶች እንዲያስደስቱ 100% ለኛ ብቻ እንደተፈጠሩ አድርገን ማሰብ የለብንም እኛ ሁሉ የማሰብ ያለብን መስጠት ነው ስለመስጠት በነገራችን ላይ ወንድሞች ለእህቶቻችን ጥሩ ነገር ማድረግ ነው ማሰብ ያለብን እንጂ ስለመቀበል አይደለም ስንሰጥ ጥሩ ነገር ባደረገን ቁጥር ያ ጥሩ ነገር ደግሞ ከነሱ መልካም ነገርን ይዞ ይመጣል እነሱ ለኛ ደግሞ ጥሩ ነገርን በሌላ መልኩ ማድረግ ይጀምራሉ ስለዚህ ጥሩ ነገር ለማግኘት ጥሩ ነገር ማድረግ ይቀርማል ሁሌ ካልኩሌት ማድረግ ያለበት ስለማግኘት አይደለም ሁሌ ካልኩሌት ማድረግ ያለበት ስለመስጠት ነው ስድስተኛ ላይ የምትፈልጉት ነገር just do it now የምትፈልጉት ነገር ዛሬ አድርጉት ለነጋ አታሳደሩት ይሄን ፍቅርን ያዘልቃል ለምስታችሁ ጥሩ ነገር ማድረግ ትፈልጉ ለባላችሁ ጥሩ ነገር ማድረግ ከፈለጋችሁ አድርጉት መጨረሻ ላይ አዳዲስ ፍቅሮችን መሞከር ነው የተለመደ ነገር ጥሩ አይደለም ለምሳሌ በህይወታችሁ አዳዲስ ነገሮችን ጉብኝት ሄዳችሁ ማታውቁ ለምሳሌ ገዳማትን ጉብኝታችሁ ማታውቁን መጎብኘት በእስልምናም ያላችሁ ደግሞ ሰዎች የተለያየ መስጊዶችን መጎብኘት የተለያየ ቤተሰቦችን መጠየቅ እስር ቤተሰቦችን መጠየቅ ለሰዎች መልካም ነገር ማለት አዳዲስ ነገሮችን ማረግና አዳዲስ የፍቅር ግንኙነቶችን መጀመር ፍቅርን ያዘልቃል እነዚህ ሐሳቦች የሚጠቅሙ ከሆነ ኮሜንት አድርጉ ሰብስክራይብ አዲስ የገባችሁ አድርጉ ቤተሰቦች ደግሞ የደውል ምልክቱን መጫን እንዳትረሱ አዳዲስ ቪዲዮ ሲሰራ ወደ እናንተ ይደርሳል አመሰግናለሁ